ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ይሄኛውንም ሆነ ከዚህ በፊት የነበሩ ዩቲዩቦችን መከታተል ከፈለጋችሁ በዩቲዩብ ገጻችን ላይ Ltv World በሚለው ሰፊው ሜዳር ብላችሁ መከታተል የምትችሉ መሆኑን ማሳወቅ ወዳለሁ። ውይይታችን እንደቀጠለ ነው። እሺ አመሰግናለሁ ፕሮፌሰር ስኪል። ያላግባቡን ጉዳዮች አሏል 1 2 3 ብለን መፍቴው ላይ መሄድ እንድንችል መፍቴው ምንድነው ወደሚለው እንድንሄድ ምንድን ነው ስካውን ሳይግባቡ የቀሩ ለምሳሌ አሃዳይ የሚለው ነገር አለ አሃዳይ ስርዓት ዩኒታሪ ሲስተም ኦፍ ጎቨርንመንት የሚለው እሱን በኋላ ላይ አለ ፈላግ ያለው የምናን የሚለው ነገር እናነሳለን። አሁን የፖሊሲ የተባለው የኢትዮጵያን ተጨባጭ ሁኔታ ለመረዳት የሚሉ ሐሳቦች አሉ። እርሶ ሚታዩት ምንድነው ስካውን በነበረው የኢትዮጵያ ታሪክ ህዝብን ያላግባባ ነገር አሁንም በዚህ ከቀጠለ አንግባባም የምትሉበት ምንድነው? እንዳንደሞ ላለመግባባት ችግር የፈጠሩት ምንድናቸው ለሚለው ጥያቄ አሁን ባለንበት ሁኔታ ትክክል ነው ያለንበት ሁኔታ ማወቅ አለብን። ከዛ ተነስተን ነው አጀንዳ ምን ቀርጸው ምን አይነት ሀገር እንፈልጋለን የሚለው ነገር ላይ ምን ለነግባባ ምን ይችላል። አሁን ያለንበት ሁኔታ ሁለቱንም ነው ይሄ የናሽናል ኢንተግሬሽን የኔሽን ቢልዲንግ ያልከውና ስቴት ቢልዲንግ በሚለው ሁለቱም ናቸው አሁን ያሉት። በኢትዮጵያ ታሪክ በኢትዮጵያ የፖለቲካ ታሪክ ውስጥ ከፍተኛ ጥናት ያደረገው አንድ ሰው አሉ። ስለዚህ ጉዳይ ባል በ 2011 ላይ ለመጨረሻ የጻፉት መጽሐፍ አለ ጃን ማርካከስ የሚባሉ እንደሳቸው የኢትዮጵያን ፖለቲካ በጥሞና የተመለከተና የተነተነ ሰው አለ ብዬ አልገምትም። ይሄ የአናቶሚ ኦፍ ትራዲሽናል ፖሊቲ የሚለው መጽሐፍ ሳቸው በጻፉ ማግስት ኃይለ ሥላሴ መንግስት ወደቀ። የአፍሮ ማርክሲስት ሬጂም የሚለውን ሳቸው በጻፉ እና በጨረሱ ማግስት የደርግ መንግስት ወደቀ። ከዛ በኋላ ደግሞ ኢትዮጵያ ዘ ላስት ቱ ፍሮንቲየርስ የሚል በጻፉ ማግስት ይሄ ችግር ተፈጠረ። ስለዚህ ይሄንን ነገር በደንብ የተመለከቱት ሰው ናቸው ላለው ችግሩ ምንድነው ሳቸው የሚሉት እሳቸው በዚህ በመጨረሻ መጽሐፍ ላይ ያሉት ሁለት እነዚህ ፍሮንቲየርስ አሉ በኢትዮጵያ ውስጥ ይሄ አገረ መንግስት አገረን መገንባትና አገረ መንግስትን በመገንባት ጉዳይ ላይ እሳቸው የሚሉት ይሄ ማዕከሉ አለ ጫፉ ደግሞ አለ ይሄ ኮርነር ሴንተር ኮርነር ፐሪፈሪ የሚሉት ኤ አለ። በኢትዮጵያ ውስጥ ማዕከላዊነት አንዱ ትልቅ ችግር ነው። ካንድ አካባቢ ብቻ የተሰበሰቡ ሰዎች የአገሪቱን የኢኮኖሚና የፖለቲካ ስልጣን በጣም ኮንሰንትሬት ስለሚያደርጉ በጣም ስለሚይዙት በማዕከላዊነት ስለሚይዙትና ከሌሎች ጋራ ስልጣንን ለመጋራት በፍጹም ፍላጎት ስለሌላቸው መንግስት እየተነሳ ወድቋል። በኢትዮጵያ ውስጥ አሁን ያለው መንግስትም ነው ያሉት ሳቸው አሁን ያለውን መንግስት ነው የሚሉት አሁን ያለው መንግስት ትልቁ ችግር ቀድሞ ሆኖ የነበሩትን መንግስታት የጣለው ችግር ይሄ ከሌሎች ጋር ስልጣንን አለመጋራት ለመጋራትም ፈቃደኛ አለመሆን ያ ችግር እዚህኛው መንግስት ላይም አለ። እሱን እስካልፈታ ድረስ ይሄ ሀገር መንግስቱም ይዳከማል ሀገረ መንግስቱም ራሱ ወደፊት ሊቀጥል ይችላል ለማለት አይቻለም የሚል ድምዳሜ ላይ ነው የደረሱት። ስለዚህ እንዳልከው ወደ እንትኑ እንመጣለን ይሄ ነገር በሰፊው ለም አሁን ግን ያለውን ነገር እንዳንረዳ ያደረገን ምንድነው የሚባለው ቅድሚያን አለማወቅ ነው። የትኛውን ስራ መጀመሪያ ለመስራት እንዳለብን ተጨባጭ ሁኔታን አለማወቅ ነው። ሽግግር ራሱ ታሪካዊ ነገር ነው። ሽግግር አንድ ይሄን አገር ከዚህ ከአምባገነን ስርዓት ወደ ዲሞክራሲያዊ ማሻገር ትልቅ ስራ ነው። ታሪካዊ ስራ ነው። ለአገር መሪዎችም ደግሞ ትልቅ ቦታ ነው የሚሰጥ ስራ ነው። ታዋቂ መሪዎች በታሪክ ውስጥ የሚቀሩ መሪዎች በመደደ ጊዜ አይደለም የተነሱት በሽግግር ጊዜ ነው። ይሄንን ሽግግር በትክክል ተረድተን የሽግግር ጊዜ ውስጥ መኖራችንን አውቀን ከዛ በኋላ ምን በምን ተርታ ይሰራል በሚለው ነገር ላይ ፈጽመን አልተግባባንም። ስላልተግባባን አንሰማማም። እቺ ምሳሌ ልስጥና ላቁም። አሁን የአዲስ አበባ ጉዳይ ላይ ሰው ብዙ የሚከራከረው አከራካሪ ነገር አይደለም ስለማንሰማማ ነው። የኔ ነው ኦሮሞ ኬኛ በሚልበት ጊዜ እንዴት ሆነ ነው ብሎ አይደለም የምትጠይቀው። ያንተ አይደለም የሚለው ነው የሚቀድመው። የኔ ነው የሚለው ነው የሚቀድመው። እንዴት ሆነ ነው እንደሱ ያልከው አንነጋገርም። ለመሰማማት አንፈልግም። እሱ ትልቁ ችግር ነው። ሌላው ደግሞ አዳዲስ ትርክቶች አሉ። ትርክቶችን እንፈጥራለን። የሌሉ ነገሮችን ያነሳን ትርክት እንፈጥራለን።
እኛ አገር ውስጥ ችግር የተፈጠረው ምን ቦታ ሆነ እንዳለን ወደፊት ተመልክተን አዲስ ራይ እንደማስቀመጥ ወደ ኋላ እና ያለን ከፍተኛ ወደ ኋላ የመመልከትና ታላቅነትን እንመልሳለን ክብርን መልሳለን የሚል የትናንትናውን ያልነበረ ትርክት እየፈጠርን ሰውን እናጭበረብራለን። እነዚህ ነገሮች ናቸው እንቅፋት የሆኑት። እንዳንግባባ እንቅፋት የሆኑት እነዚህ ናቸው። እንግዲህ አንሰማማም ያልሆነ ነገርን ሆነ ብለን ዝም ብለን እናወራ እንውላለን። ሁለተኛ አጀንዳችን ትክክል አይደለም። አጀንዳችን የትኛው ከየትኛው ይቀድማል በሚለው ላይ ትክክለኛ ስራ እየሰራን አይደለም። እነዚህ ትርክቶች ደግሞ አዳዲስ ትርክቶች ደግሞ መከራ ፈጥረዋል ብዬ ነው ማየው። ጊዜ ቢኖር ይህንን ሰፋ አድርገን እናየዋለን። እነዚህ ናቸው ላለመግባባት ምን አገር አይነት አገረ መንግስት እንፈልጋለን ለሚለው ላለመግባባት እነዚህ ናቸው እንቅፋቶች የሆኑት ብዬ ነው መገመታል። እሺ አመሰግናለሁ ፕሮፌሰር እስኬል። ያው እናንተ ያላችሁትን ነገር እንዲሁ ጠቅለላ አድርጌ ሊሆንና ከምኑ ጋር አላገናኝ ሳምንት ያካሄድኩት አንድ ውይይት ነበርና በዚሁ ርዕሰ ጉዳይ ላይ ፖለቲከኞች የተሳተፉበት ውይይት ነበር። እዛ ላይ ምን የሚል ጥያቄ አነሱ? በተለያየ ቋንቋ ሆነ የተገለጸው ሐሳብ እዛም ተነስተው ነበር። ለምሳሌ የስልጣን ጥያቄ ጆን ማርካከስ አሉት በሚለው ላይ ማዕከላዊ መንግስት ላይ በቃ ስልጣንን አለማጋራት የሚለውን ሐሳብ ቲፒኤልኤፎች ህወሓት የኤርትራው ኦነግ የመሳሰሉ እንደ ኦብነግ የመሳሰሉ ድርጅቶች ጫካ ሲገቡ የብሔር ጭቆና አለ የሚልን ሐሳብ ይዘው ሲገቡ ምንድነው ዋና መሰረቱ? የስልጣን ጥያቄ ነው፣ አለመወከል ነው። ለምሳሌ የኦሮሞ ህዝብ እንደ ብዛቱና እንደሚገባው በማዕከላዊ መንግስት አለመወከሉ ይሄን ጥያቄ አስነስቶታል የሚልን ነገር አንስተው ነበር፣ ተስማምተው ነበር ፖለቲከኞች ማለት ነው። እዚህና ሲስማሙ ግን በምንድነው የስልጣን ጥያቄ ተገቢ ነበር? ጤናማ ጥያቄ ነው የድርጅቶቹ አነሳስ። ይሄ የብሔር ጭቆና ነበር የሚለው ሐሳብ ግን አንዱን ብሔር ጨቋኝ አንዱን ደግሞ ተጨቋኝ የሚል ነገር አለ። እንደውም አንድ ሐሳብ ሰጪ ምንድን ነበር ያሉት? ዛፍ ስር ተሰብስቦ በሉ እንግዲህ ተነሱ የኛውን ህዝብ ይደንን ጨቁንን በድል ብሎ የተነሳ አንድ ማህበረሰብ በኢትዮጵያ ታሪክ ውስጥ የለም የሚል ነገር አንስተዋልና እንደ ህዝብ ሳይሆን በወቅቱ የነበረው ግን ምንድነው እንደውም ቃል በቃል የተጠቀሙበት ቃል ሲስተማቲክ ፕሪቪሌጅ መስጠት ለአንደኛው የሚሉ ሐሳቦች ነበሩ የሚል ነገር ተነስተዋል። አሁን እነዚህ ነገሮች እንዳሉ ይሁኑና ይሄኛውን ነገር ደግሞ እንዳንፈታ ያደረገን አሁን ፕሮፌሰር ስኬል እንዳነሱትም ደግሞ አለመደማመጥ አለመነጋገር የሚሉ ነገሮች አሉ። እኔ ከዛኛው ውይይት ብዙ ሰው ያተርፋል ብዬ አስባለሁና ይሄ ቁጭ ብሎ ያንተ ችግር ምንድነው ያንተስ ችግር ምንድነው አንዱ በሌላኛው ጫማ ቆሞ አለመረዳት መሰረታዊ ችግር እንዳለ ይታወቃል። እኚህን ነገሮች እናንሳና እንዲሁ ግን ለነዚህ ነገሮች መፍትሄ መሆን ያለበት ጉዳይ ምንድነው? ማለት በእውነታ ላይ መግባባት ይጠበቅብናል እንደ ሀገር ለመቀጠል ማለት ነው። እውነታው ግን አንድ ብቻ ላይሆን ይችላል፣ ሁለት እውነታ ሊኖር ይችላል። ማለት አንዱ ትክክለኛ ነበር ሲል ከኔ አቅጣጫ ቆመ ብትመለከተው ደግሞ ትክክል አይደለም የሚል ሐሳብ የሚያነሳ ሰው አለ። ሁለቱም ግማሽ መንገድ መጥቶ እውነታቸውን የማስረዳት እንቅስቃሴ ላይ እንዴት መሆን አለበት? በአጠቃላይ አሁን እንዳንግባባ የሚያደርጉ ነገሮች አሁን ፕሮፌሰር አንድ ያነሳው በጣም ትልቅ እንትን ምንድን ነው ይሄ ዲያሎግ እዚህ ሀገር አንደኛ የተለመደ አይደለም፣ ሁለተኛ ደግሞ ዲያሎግ የምትለውም ሰው ቶሎ ብሎ ወደ መበሻሸቅ መሰዳደብ ነው የሚገባው እንጂ በመረጃና ማስረጃ አምጥተው አይደለም የሚከራከሩት። የአዳዊ ይሁን የምንም ብሎ ሲያነሳ የሆነ ታሪክ ያነሳል፣ የሆነ ታሪክ ይመዝና የሆነ ቲፎዞ ለመፈለግ ወይም ደግሞ ጄኒውን የሆነ እንትን አይደለም አርግመንት አይደለም የሚያመጣው የሆነ ታሪክ በአጼ ዳዊት በአጼ እንትን እንዲህ ምናምን የታለ የት ዘመን የተጻፈው ምናምናም ብትል የለም። እና እንደዚህ አይነት ነገሮች እስካላሉ ድረስ ወይም ደግሞ በተጨባጭ መረጃ ማስረጃ ተነጋግረህ እስካልተግባባ ድረስ መግባባት አችልም። ምክንያቱም አሉ ነው የሚሆነው። ምክንያቱም ሁሉም ተነስተው ወደ ኋላ ታሪክን እየመዘዘ የሆነ ነገር እንትን እያለ እንዲህ ነው። አንዳንድ ጊዜ እንደውም መደማመጥም ያለ አይመስልም። ምክንያቱም ለማሸነፍ ነው የምትናገረው እንጂ ያንተ ምንድን ነው እኔ ይሄን ነው ያለኝ ይሄ መረጃ ነው ያለኝ ይሄ ማስረጃ ነው ያለኝ ይሄ ስለሆነ ይሄ የሆነው የምትለው ነገር የለም። ይሄ ነው። ሁለተኛ ደግሞ ምንድን ነው ይሄ አሁን ቅድም ያልኩት ነገር ነው። ተጨባጭ ሁኔታዎችን አለመመልከት አለ። ኦልሞስት
በፖለቲካ እንትኑም የተሰለፉት በሌሎች እንትኖችም የተሰለፉ ሰዎችን ስታይ ተጨባጭ ሁኔታው አሁን ምንድን ነው የሚፈቅደው? አሁን የኋላ ታሪኮችን መዘ እዚህ ጋር ማወናበድ እንትን ማድረግ አይደለም። አሁን ያለው ተጨባጭ ሁኔታ ምንድን ነው? ምንስ ይፈልጋል? እንዴትስ ወደፊት መሄድ እንችላለን? ምክንያቱም 1950ዎቹ 60ዎቹ ውስጥ ተመልሰን የምንመዘው ታሪክ አይደለም። አሁን ያለው ተጨባጭ ሁኔታ የሀገሪቷ ተጨባጭ ሁኔታ ምን ይመስላል? የሰው ንቃተ ህሊና የት ጋ ነው ያለው? ተከታይም እኮ ለማግኘት እኮ የህዝቡ ንቃተ ህሊናስ የት ጋ ነው ያለው ብለህ ነው ማሰብ ያለብህ። ዝም ብለህ ለማደናገር አይደለም መሆን ያለበት። እና ሌሎችም አሁን የምንላቸውን አንዳንድ ጊዜ ምንድነው ፌዴራሊዝሙን አፍርሰን እንትን አድርገን ምንድን ነው አይዲዮሎጂ ችግር ይመስለኛል። እኔ ቅድም ያልኩት ነገር ነው የሀገሪቷ ተጨባጭ ሁኔታ ምንን ይፈልጋል ታዲያ? ይህንን አይዲዮሎጂ ይህንን ስርዓት የምታፈርስ ከሆነ ምን አይነት ስርዓት ልታመጣ ነው? አንድ ሁለት ሶስት ብለህ በማስረጃ አምጥተህ ማስረዳት አለብህ። ሰው ይከተል። ጥሩ ከሆነ እኮ ብዙ ተከታይ ልታገኝ ትችላለህ፣ መንግስት ልትሆን ትችላለህ፣ ይሄ ነገር ልታሻግር ትችላለህ፣ ችግር የለውም። ግን ከመሬት ተነስተህ ህዝብ ሰብስበህ ይሄ እኮ መሆን ያለበት ይሄ ስርዓት እኛን አይወክልም፣ ይሄ ህገ መንግስት እኛን አይወክለንም፣ ድምጥማጡን አጥፍተን እንዲያደርግ ምን በማድረግ ለምንስ እንደዛ ይሆናል? መረጃዎችን ማስረጃዎችን አምጥተን ተከታይ አፍርተን አገር ማሻገር ያለብን ይመስለኛል። ተደማምጠን ተነጋግረን፣ ካልሆነ ለማደናገር ለማወናበድ ነው የሚሆነው ማለት ነው። እንደው ምናልባት ግን ዶክተር ተስፋዬ እስቲ አንድ አጠር አድርጎ የሚመልሱልኝ ጥያቄ ላንሳ። ይሄ አሁን ህገ መንግስት አይወክልንም የሚለው ሀሳብ፣ አህዳይ የሚለው ሀሳብ እንደነገርኩት እንግዲህ በዚህ መሰሉ ፕሮግራም ላይ አንድም ኢትዮጵያ ውስጥ ከ107 ፓርቲዎች ውስጥ አንድም ዩኒተሪ ሲስተም ኦፍ ገቨርንመንት ወይም አህዳይ የሚባለውን የሚፈልግ የለም የሚል ነገር አንስተዋል። ግን ፌዴራሊዝም የሚባለው ፌዴራሊዝምን በየትኛው ላይ ይሁን የሚለው ነው ጭቅጭቃችን። ለምሳሌ ፌዴራሊዝም በብሔር ላይ የተመሰረተው ፌዴራሊዝም ነው፣ በጂኦግራፊ ነው፣ ሁለቱን ያጣመረ ነው፣ የትኛው ይሁን የሚለው ነው ኢትዮጵያ ውስጥ እያከራከረ ያለው እንጂ አሁን ላይ አይደለም ፓርቲ፣ ግለሰብ እንኳን ፖለቲከኛ የሆነ ግለሰብ ዩኒተሪውን አህዳዊውን ስርዓት የሚፈልግ የለም የሚል ሀሳብ ያነሳሉ የፖለቲካ ፓርቲዎች ማለት ነው። እዚህ ላይ አንድ ነገር። ሌላኛው ህገ መንግስትን በተመለከተ ለምሳሌ ይሄ ህገ መንግስት እኔን አይወክለኝም ብሎ ሲሉ እንዲህ እዚሁ ውይይት ላይ አግኝቻቸው ስለማቅ ምን የሚል ነገር ያነሳሉ፣ እንዲህ በቁመናው አንቀበለውም ይህን ህገ መንግስት ምክንያቱም አልተወከልንበትም የሚል ጥያቄ ነው። ወይንም ለምሳሌ ከዚህ በፊት ህገ መንግስቱ በተዘጋጀበት ጊዜ የእኛ ውክልና የለውም፣ እኛን ሊያጠቃ የተነሳ የታሪክ ግርፈት ያለበት ህገ መንግስት ነው፣ በቁመናው አንቀበልም፣ እንዲሻሻል ግን እንፈልጋለን የሚሉ ነው ያሉትና ምናልባት እዚህ ላይ ሀሳብ እንዲሰጡኝ ብዬ ነው። እሱ እኮ ነው አሁን እኮ ማወናበድ የሚል እኮ እሱ ነው። ህገ መንግስቱን አንቀበልም ማለትና አሁን እኮ አሁን ያለው ባለው ነባራዊ ሁኔታ የምናወራው እኮ ዳኛው ህገ መንግስቱ ነው። እሱን አንቀበልም በማለት ግን የሚሆን ነገር የለም። ማወና ህገ መንግስቱ እንዳለ ይሁን ወይ ከምርጫ በኋላ እናሻሽለዋለን ሌላ ጉዳይ ነው የሚሆነው። ያኔ አልተወከልንም፣ እኔ አልተወለድኩም ካልሆነ በስተቀር በዛን ወቅት ደግሞ የነበሩ ሰዎች በውክልና ነው ህገ መንግስቱ የተጻፈው የሚሉ ህገ መንግስቱ ላይም የተቀመጠው ይሄው ነው። በዛን ሰዓት የነበሩ ሰዎችም የሚሉት እንደዚሁ ናቸው። አይ እኔ አልተወከልኩም ከሆነ እኔ ያኔ ያልተወለድኩም ከሆነ ወይ ደግሞ 18 ዓመት አልሞላኝምና እኔ ያልተሳተፍኩም ከሆነ እሱ ሌላ ጉዳይ ነው በግለሰብ ደረጃ ከሆነ። ግን ህገ መንግስቱ የሚለው አሁን ያለው ህገ መንግስት ብሔር ብሔረሰቦችና ህዝቦች በኢትዮጵያ ተወክለው ተስማምተው ያጸደቁት ህገ መንግስት ነው ነው የሚለው። እንዴት ነው ያልተወከሉት? እሱን ስላልተወከሉ አሁን እንዲወከሉ ለማድረግ ግን ይሄንን ህገ መንግስት አልቀበልም በማለት አይሆንም ነው። እሱም የሚሆነው ምርጫው ስርዓት ባለው መንገድ ከተካሄደ በኋላ መንግስት ያኔ ይሻሻል፣ ያኔ እኛ ስላልተወከልን ይሄ መብቶቻችን እዚህ ውስጥ አልተካተቱም ማለት ሌላ ጉዳይ ነው። ስቲል እኮ የማወናበር ጉዳይ ነው ያለው። ሁለተኛ ፌዴራሊዝምንም በተመለከተ እኮ አሁንም የማወናበድ ስራ ነው እየተሰራ ያለው። አይ አንዳንዴ እንትኑ ምንድን ነው የተጨባጭ ሁኔታውን አለመመልከት የሚመስሉ ህገ ፌዴራሊዝሙን አንቀበልም ይሉና ከዛ በኋላ ደግሞ አይ ፌዴራሊዝሙ እኮ የትኛው ቢሆን ነው ነው የምንለው እንጂ ዋዶ ሚን ባይዛ ፌዴራሊዝሙ እኮ አሁን ብሔርን
መሰረት ያደረገም ቢሆን ትክክል ነው። ምክንያቱም ከ1950ዎቹ 60ዎቹ ጀምሮ ሲጠየቁ ነበር። ባይዘው ይሄ ህገ መንግስት ይሄ ስርዓት ሲዘረጋኩ ሁሉም የብሔሩ ነፃ ውጪ ነበር። አዲስ አበባ ላይ ተሰበሰበው ሁሉም የብሔሩ ነፃ ውጪ ነው። ለምን? የብሔር ጭቆና ስለነበረ ነው። ስለዚህ ኢትኒክ ፌደራሊዝም መባሉንም እንደ አጥያት መቆጠር የለበትም። እሱንም ማስወገድ አይቻል። ሁለተኛ ጂኦግራፊ የሚለውም አለ ውስጡ። እንደምንስ ላይ መቆጣጠር ተቀምጧል። ዶክተር ተስፋዬ ይሄ አሁን ቀደም ያነሳ ነው አንዳሳም ነበር እርሶ ላይ ብቻ እንዳልቆይና እንዳልሄድ እቺ አጠራርገው እንዲመለሱልኝ። ይሄ የብሔር ጭቆና ነበር የሚለው ማን ጭቆነ? እስቲ ይሁን እንበልና የብሔር ጭቆናው አለ ብለና አስብ። ግን ማን ጭቆነ? የተነሱ ኃይሎች ነው። በዛን ሰዓት የተነሱ ኃይሎች የነበሩ ኃይሎች አሁን ምን ለውን ተጨባጭ ሁኔታን የሀገርቱን ተጨባጭ ሁኔታን ያላማከለ ህግን የፈጠሩ ኃይሎች ያንን ነገር ገዡ መደብ ማለት ነው። ገዡ መደብ ግን ምናልባት ከአንድ ብሔር ያልሆነባቸው የኢትዮጵያ ታሪኮች አሉ አይደል? ነን ብሎ ነው ከአንድ ብሔር ነን፣ አንድ ቋንቋ ነው የምንናገረው፣ አንድ ባንዲራ እንደዚህ ብሎ ነው ሲገዙ የነበረውና ከተለያየም ቢሆኑ አንድ ነን ብሎ ነው እንትን ያለው። እሺ፣ እጅግ በጣም አመሰግናለሁ። ዶክተር ሁሴን እርሶ ጋር አልምጣና እስቲ መፍቴውን እናስቀምጥ። አንድም ሌላም አንድ መሰረታዊ መነሳት ያለበት ጉዳይ ስላለ እስቲ መፍቴውን አንድ ሁለት ብለን እናስቀምጥ። እኔ ፖለቲከኞቹ አሉ ያልከውን ነገር በከፊል እስማማለሁ። የሪፕሬዘንቴሽን ማጣት፣ ያለመወከል፣ መወከል፣ ራስን አለማግኘት እዛ ውስጥ የነበረ ስለሆነ ኢትዮጵያ ውስጥ ይሄ ጥያቄ ለረጅም ጊዜ ነበር። በኃይለ ሥላሴ ጊዜም ነበር፣ በደርግም ነበር፣ በቀጥሎም የግዴታ ሂሳብ ነበር። ይህን መልስ መለስና ዝም ብሎ ኦፍ ዘ ካፍ የመጣ አይነት ነገር ሳይሆን ጥያቄው ኩሙሌቲቭ ኢፌክት ኖሮት መጨረሻ ላይ ኢህአዴግ ስልጣኑን ሲይዝ ሌላ ምርጫ አልነበረውም። የብሔር ብሔረሰቦችን ጥያቄ መመለስ ግዴታው ስለነበረም ነው። ደርግም ቢሆን በመጨረሻዎቹ አካባቢ ትንሽ የዲሴንትራላይዜሽን አይነት ነገር እንትን ፈጥሮ ነበር እና ይሄ እንዲሁ በአንድ ጊዜ መጥተ የምትጨፈልቀው ጉዳይ ሳይሆን የህዝቦች ጥያቄ ስለነበረ ይህንን አፕሪሼት ማድረግ እፈልጋለሁ። ለነገሩ ግን አንዱ ብሔር አንዱ ላይ ዘምቶ የገደለበት ወይም የሆነበት ነገር እኔ እንትኑን አላውቅም። መሪዎቹ ግን የነበሩት መሪዎች አንዱን ብሔር ከሌላው ብሔር በማስበለጥ ሲሰሩ የነበረው ነገር በቀኝም ይሁን በግራ ኢትዮጵያ ውስጥ ነበረ። ስለዚህ መካድ አይቻልም። የተወሰነ ሴክሽን ኦፍ ፖፑሌሽን ጥሩ ነገር አግኝቶ ሌላው ሲጨቆን ሲበደል የነበረበት ነው። ከቋንቋውን ባህሉን ሁሉን ነገር ስታየው እንደሱ ነበርና ይህን መካድ አይቻልም። ወደ ሁለተኛው ነጥብ ይሄ ያለመግባባቱ ምክንያት የተባለውን እኔም እጋራለሁ። ከዚህ ሲነሱ የነበረውን ሀሳቦች መጀመሪያውኑ መች ተነጋገርንና ነው ወደ መግባባቱ የምንሄደው? አሁን እኮ የነበረን ካልቸር ይሄ ስላልነበረ ቁጭ ብሎ መነጋገር የለም። እንደውም ማየሆኔ ቴንደንሲ ኦፍ ኢምፖዚንግ ዩር ኦን አንተ የምትፈልገውን ሌሎች ላይ መጫን አይነት ነገር ነው። ቁጭ ብሎ መነጋገር ያስፈልጋል። ስለ ፌዴራሊዝም መነጋገር ችግር አይደለም። ስለ አዲስ አበባ መናገር ችግር አይደለም። ቁጭ ብለህ ስትነጋገር ወደ መግባባት ትሄዳለህ። ነገር ግን በፊት የነበረውን የቆየውን አስተሳሰብ አሁን መልሼ ጭንብሃለሁ ስትል ጊዜው ተለውጧል። አሁን ወጣቶቹም ህዝቡም እሺ አይልም፣ ይሄንን አይቀበለውም። ስለዚህ አይ ይሄ ለአንተ ነው የሚሆነው ብለህ ስትነግረው እሺ አይልም። እንኳን ሌላ አሁን ለውጡን እንመራለን የሚሉ ኃይሎች የራሳቸውን ሀሳብ ኢምፖዝ ቢያደርጉበት እርግጠኛ ነኝ ይሄ በትክክል ታይቷል፣ አይቀበልም ህዝቡ። አሁን ፖለቲከኞች ያላቸው እድል የህዝቡን ፍላጎት አድሬስ ማድረግ ነው። ችግሩ ያለው ህዝቡ ጋር አይደለም፣ ችግሩ ያለው ፖለቲከኞቹ ጋር ነው። እና ራሳቸውን ቢያው አንዳንዶቹ እኔ እንጃ 106 ተባለ እንጂ አንዳንዶቹ እኮ ግልጽ የሆነ ፕሮግራም ግልጽ የሆነ ስትራቴጂም ኖሯቸው ለህዝብ የሚያቀርቡት ነገር ለመኖሩ እርግጠኛ አይደለሁም። ምናልባት ወደ ምርጫ በኋላ አንድ ቀን ተካሂዶ እንትኑ ሲመጣ ምን አምጥተው እንደሚመጡ ማየት ያስፈልጋል። ወደ ሶሉሽን ለመሄድ ስሞክር ደግሞ ምንድን ነው የሚታየኝ እኔ ካሁን በኋላ በዚች ሀገር ላይ ሁሉም ዜጎች እኩል የሚከበሩበት ሁሉም ዜጎች ያለምንም ይሄ የሚቀባባው ነገር አይሰራም። ለ27 ዓመትም አልሰራም። በብሔር ብሔረሰቦች ስም፣ በዲሞክራሲ ስም፣ በምርጫ ስም ስናደርግ የነበርነው ነገር አልሰራም። ስለዚህ አሁን እውነተኛውን ነገር ማውጣት የግድ ነው የሚሆነው።
ምርጫም ከሆነ ትክክለኛና ፍትሃዊ ምርጫ። ይሄ ቦርዱም ቀድም የተነሳው ነገር ሲምቦሊክ አይደለም, it has to be restructured. ከላይ አንድ ሰው ወይ ሁለት ሰው ስለመደብክ ሳይሆን ሲስተሙ ይቀየራል የሚል ነገር የለም. the whole ያ ተቋም restructured መሆን አለበት. ነገ አሁን መንግስት የሚመራው አካል እንኳን አሸንፍ ያለው ብል ካላሸነፈ አይ አንተ አይደለም ብሎ መመስከር የሚችል ጉልበት ያለው አቅም ያለው ኃይል መሆን አለበት ብዬ ገምታለሁ. ለሁሉም ይሄ የሚያራርቀንን ነገር ትተን ኮንስትራክቲቭ የሆኑ ነገሮች በተለይም እውነታ ላይ የተመሰረቱ ቅድም ሲነሱ እንደነበረው ዲሰፕሽን ካሁን በኋላ አይሰራም. ምክንያቱም ሰው ያውቃል ካሁን በኋላ ገበሬውን ፖለቲካል ተስተምሮ አይችልም. ስለዚህ ትክክለኛውን ነገር በማድረግ ነው ስትራቴጂህን በማሳየት ወዴት እንደምትሄድ በመግለጽ ፌር ኤንድ ፌር ኢሌክሽን ወደ ሆነ ጉዳይ መሄድና ለሀገሪቱ ዲሞክራሲ ማምጣት ጉድ ጋቨርናንስ የምንለው ነገር ማምጣት አካውንታቢሊቲ ህዝብ ሲፈልግ የሚጠይቅበት የሚመርጥበትና የሚሾምበት ሲፈልግ ደግሞ የሚጠይቅበት አይነት አሰራር ኖሮ አንተም ዶክተር ተስፋዬም ፕሮፌሰር ስኬልም እኔም እኩል ሰይ ኖሮን ስለ ጉዳያችን የምንነጋገርበት ጉዳይ መኖር አለበት ብዬ ገምታለሁ. ምናልባት ከፌደራሊዝም ጋር ተያይዞ አደዊ ፌደራሊዝም የሚሉ ነገሮች አሁን ይሄኮ ህዝቡ ለምን አይወስንም? ፖለቲከኞች ለምን ይሄን ይወስኑልታል? ወጣቱ ግልጽ ወጥቶ የታየ ጉልበት በመሆኑ ጥያቄዎችን ሲያነሳ ነበር. ስለዚህ ምንድናቸው ጥያቄዎቹ? የፌደራሊዝም ጥያቄ በቃኛ ፌደራሊዝምን አንፈልግም ለ27 አመት እንዲያርጎናል ለላለም ወጣቱም ሰውም ህዝቡም ያለው ነገር ቢኖር ፌደራሊዝሙ ፌክ ስለነበረ እውነተኛ ፌደራሊዝም ይተግበር ሁሉም ሰዎች በሄር በሄር ሰዎች በኩል አይን የሚታዩበት ራሳቸውን ሆነው ያንን ሪኮግኒሽን ከሰጣቸው በኋላ ስለ ኢትዮጵያዊነታቸው የሚያቀነቅኑበት አይነት አሰራር መኖር አለበት ነው. ህገ መንግስቱን አንቀበልም የሚለው ነገር ትንሽ አስቸጋሪ ነው. ህገ መንግስቱ ፐርፌክት ነው ትክክለኛ ነው ምንም ችግር የለበትም የሚል አቋም የለኝም. ይሄ በጣም ብዙ ችግሮች አሉበት ሊስተካከሉ የሚገቡ ጉዳዮች ይኖራሉ. ነገር ግን አሁን የጫውታው ህግ እሱ ነው. እሱ ከለለ እሱን አፍርሰ አሁን ጫውታውን እንት ልታረጋ አትችልም. ምክንያቱም እሱን ነገ ህዝብ የሚመርጠው ወይም የሚወክለው አካል እስኪ ያስተካክል ድረስ አሁን በሱ እንት ማለት ትንሽ ኤግዛምፕል ልስጥህና ግንቦት ሰባት ወደ አገር ውስጥ ሲገባ ያዞ ባንድራ ያንን ባንድራ ነበር. ይሄ አም ኖት አድቮኬት ኦፍ አሁን ኮከብ ያለው እሱን አይደለም እንት ማለት ነገር ግን ህገ መንግስቱ ላይ አለ ያንለት አይ የሚያዞ ባንድራ ይሄ አይደለም ባትልም ግርግዳ ላይ የሚለጠፈው ቤት ላይ እንት የሚለው ምናምን የሚለው እሱ አይደለም ብለ አቁመ ቢሆን ኖሮ ኦነግ ወደ ሀገር ቤት ሲገባ ሌላ ባንድ የራሱን እንትን ይዞ ሲመጣ ለመከልከል አቅሙ ማይኖርም because እዛ ጋር አጥፍታላ. therefore እዛ ጋር ቆመ ህገ መንግስቱ በሚፈቅደው መሰረት መደረግ ያለባቸው ነገሮች እስከዛ ድረስ ቢደረጉ ነገ እሱን ባንድራ ህዝቦች የፈለጉትን ባንድራ የሚመርጡበት አይነት አሰራር ካልዘረጋ በስተቀር ካሁኑኑ ህገ መንግስቱን እንጃለውና አልነበርኩበትም. ፌደራሊዝምን እንደውም አንድ ንግግር ሰምቻለሁ ፌደራሊዝሙን መንግለን ከመሰረቱ ጠርገን አንዲት ኢትዮጵያ እንፈጥራለን የሚል ነገር የኔ ቮይስ አይደለም ለምሳሌ ይሄ የሌሎችም ቮይስ ስላልሆነ እነዚህ ወደ ጭቅጭቅ የሚያስገቡ ጦርነት ጥላቻን የሚያመጡ ነገሮች ትንሽ ረገብ ማለት ያለባቸውና መንግስትም ትክክለኛ አክሽን መውሰድ ያለበት ይመስለኛል. እኔም ተነስቼ የኦሮሚያ ባላደራ ነኝ የምልከው ነው ይሄ አደገኛ ነው አደገኛ ነው. ባላደራ ለመሆን መጀመሪያ መወከል አለበት ሁሉ ሰው ሊወክል ይገባል. ስለዚህ እዚህ አካባቢ ያሉ ነገሮች ቢታዩ ለአንድነታችንም አብሮ ለመኖርም መልካም ይሆናል ብዬ ገምታለሁ. እሺ አመሰግናለሁ ፕሮፌሰር ስኬል. መፍትሄው ላይ ስቲንግ
አንድ መስተካከል ያለባቸው ነገሮች አሉ። መጀመሪያ ለምሳሌ የብሔር ጭቆና አለ ወይስ የለም በሚባለው ነገር ይሄ ነገር እየተራገበ ነው። አልተባለም፣ ማንንም ያለ የለም። አንድ ብሔር አንድ ብሔርን ጭቆነ ተብሎ ማቀም ጥያቄው ትክክል አይደለም። የሚባለው ብሔር ላይ የተመሰረተ ጭቆና ነበረ ነው። አንድን ብሔር ቅድም እንዳልከው ፕሪቪሌጅ የሚያደርግ ስርዓት ነው የተመሰረተው። ያ ስርዓት መለወጥ አለበት ነው እንጂ ማንንም አንድ ብሔር ሌላውን ብሔር ጨቆነ ብሎ ተነስቶ አይታወቅም። እንዲህ አይነት አስተሳሰብ ተነስቶም አይታወቅም። ሁለተኛ መስተካከል ያለበት ነገር ፖለቲከኞቹ ተስማሙበት ያልከው የስልጣን ጥያቄ ነው ጥያቄው የተባለው። አሁንም እንደሱ ከሆነ የምናስበው እዚህ ሀገር ያለው ነገር የስልጣን ጥያቄ ከሆነ የልሂቃን ጥያቄ ነው እሱ። ስልጣንን መቆናጠጥ የሚፈልጉት ስልጣን ላይ የልሂቃን ጥያቄ ነው። እሱን ደግሞ የአዲስ አበባ ወግ አለ፣ የቀረው ኢትዮጵያ ደግሞ አለ። አዲስ አበባ ሁልጊዜም የቀረውን ኢትዮጵያ በሙሉ የምታስተዳድር ስለሆነ አዲስ አበባን ከያዝክ ስልጣኑን እዚህ ላይ ከያዝክ ሌላውን ታስተዳድራለህ የሚባል አስተሳሰብ አለ። እንደሱ አልነበረም የህዝብ ጥያቄ። የህዝብ ጥያቄ የነበረው በኢኮኖሚው ይሁን በፖለቲካው ይሁን የህዝብ ጥያቄ ነበረ። የመሬት ጥያቄ ኢትዮጵያን ለአርባ ዓመት ሲያንቀሳቀስ የነበረው ጥያቄ የህዝብ ጥያቄ የነበረው የስልጣን ጥያቄ አይደለም። የብሔር ብሔረሰቦች የመብት ጥያቄ የስልጣን ጥያቄ አልነበረም። ስለዚህ ፖለቲከኞቹ እንደሱ ብለው ከሆነ ትክክል ብለዋል ከራሳቸው አስተሳሰብ፣ ምክንያቱም ፖለቲከኞች ናቸው። ይሄ መስተካከል አለበት ማለት ነው። በዚህ ነገር ላይ እንደዚህ አይነት ንግግር በዚህ ሀገር ውስጥ አያስፈልገንም። አንድ ብሔር አንድም ብሔር ጨቆነ የሚባለው ነገር መነሳት ያለበት ነው፣ ምክንያቱም ተነስተው አያውቅም። የህዝብ ጥያቄ አይደለም እሱ፣ የስርዓት ጉዳይ ነው። ትንሽ ደግሞ ስለ ፌዴራሊዝም እና ከተናገርኩ በኋላ ወደ እንትኑ እመጣለሁ። የፌዴራሊዝሙ መሰረት ህገ መንግስቱ ነው። ህገ መንግስቱ ነው የዛ መሰረት። ይሄ ደግሞ ዝም ብሎ ከሜዳ የመጣ ነገር አይደለም። ብዙዎቹ እንደሚሉት አሁን ያለው የህብረ ብሔርን መሰረት የሆነው ፌዴራሊዝም በኢትዮጵያ ውስጥ ያለውን መጥፎ እንደሆነ ለማሳየት ገና ከጅማሬው ምንድን ነው የተባለው? ፋሽስት ጣሊያ የጀመረችውን ነው። የፋሽስት ጣሊያ ነው መጀመሪያ እንዲህ አይነትን ክፍፍል የጀመረችውና የፋሽስትን ነገር ወደዚያ እናምጣው ነው። ሁለተኛ ደግሞ የተባለው ይሄ የባንቱ ስታናይዜሽን ነው እና የአፓርታይድ ጉዳይ ነው እና ለኢትዮጵያ አያስፈልግም ነው የተባለው። ይሄ የሬቶሪካል ዲቫይስ ነው ለማጥላላት ስትጀምር ከፋሽስትና ከአፓርታይድ ጋር ታያይዘዋለ፣ ወይም ደግሞ ከቲፒኤልፍ ጋር ታያይዘዋለ። ህብረ ብሔራዊ ፌዴራሊዝም፣ እኔ የኤትኒክ ፌዴራሊዝም አልለውም፣ ህብረ ብሔራዊ ፌዴራሊዝም በዚህ ሀገር ያለው ከኢትዮጵያ ውስጥ ከነበረው ታሪካዊ ጥያቄ እየተነሳ ነው እንጂ ለዛ ጥያቄ ለመመለስ የነበረ ከኢትዮጵያ ተማሪዎች ሙቭመንት ውስጥ የተነሳ ጥያቄ ነው እንጂ የታሰበበት ጥያቄ ነው እንጂ ዝም ብሎ ከፋሽስትን ለመገልበጥ ወይም አፓርታይድን ለመገልበጥ አይደለም። እንዲህ አይነት ንግግር በዚህ ሀገር በምንናገርበት ጊዜ መፍትሄ ፈላጊዎች አይደለንም። ምናልባት እዚሁ ላይ እንዲመልሱልኝ የዚህ አሁን የፌዴራሊዝሙ ጉዳይ ላይ ማለት ነው። ምንድን ነው በርካታ ሰዎች የሚያነሱት ጥሩነቱ እንዳለው ነው። የጎንዮሽ ግን በዚህ በ27 ዓመት ሲፈተሽ 3.5 ሚሊዮን ህዝብ ኢንተርናል ዲስፕሌስመንት እንዲፈናቀል አደረገ። ይሄ አንዱ ከመንገድ ይውጣልኝ ከቤት ይውጣልኝ ምናን አይነት ነገሮች ተፈጠሩ የዚህ ውጤት ነው ይላሉ። ምን ይላሉ? እሱ ስህተት ነው። ከዛ ጋር ምንም ግንኙነት የለውም ከፌዴራሊዝሙ። እንዲያውም ይሄኛውን ደግሞ ሰፋ አድርገን እናገርበት ከተባለ ፌዴራሊዝሙ በአግባቡ ቋንቋንና አሰፋፈርን አይቶ አለመደረጉ ነው ግጭቶችን የሚያመጣው። በኦሮሚያና በሶማሌ መካከል ግጭት የሚያመጣው ድንበሩ በአግባቡ አለመከለሉ ነው፣ ፌዴራሊዝሙ አይደለም። ፌዴራሊዝሙ በትክክል አለመሰራቱ ነው። ሌላው ነገር ደግሞ የኢትዮጵያ ፌዴራሊዝም ከዲሞክራሲ ጥያቄ የተለየ መሆን አልነበረበትም ከመጀመሪያም። ግን የተባለው ነገር አለ። አንተም ቅድም ያልከው የተባለው ነገር ምንድን ነው? አሁን እኮ በፌዴራሊዝሙ ላይ ጭቅጭቅ የለም፣ ህብረ ብሔር መሆኑ ነው የጠፋውና ስለዚህ በአስተዳደር በወንዝ በሸንተረር በኢኮኖሚ እናድርገው የሚለው ነው እንጂ እዚህ ላይ መስማማትን አግኝተናል ማለት ነው። ፌዴራሊዝም ለዚህ ሀገር መፍትሄ የሚሆነው በስቴት ቢልዲንግ ደረጃ ፌዴራል ደረጃ። ግን አንርሳ የሀገር መገንባትም ይሄ ኔሽን ቢልዲንግ ያልከውም ጉዳይ አለ። ይህ አገር የብሔር ብሔረሰቦች አገር ነው ከተባለ የብሔር ብሔረሰቦች አገር መሆን አለበት የሀገር ግንባታው ላይ። እነዚህ ብሔር ብሔረሰቦች ትልልቆቹም የሆኑ ትንንሾቹም ሙሉ በሙሉ አገሬ ነው የሚሉበት አገር እንዲመሰረት ያስፈልጋል።
ኢትዮጵያ ከአጼ ምኒልክ ጊዜ የጀመረው መንግስት እና ሀገረ መንግስት በእስከ 1930 ዓመት 30ዎቹ ዓመተ ምህረት ድንበሩ እንኳን አይታወቅም ነበር። ቀደም ይተነ የተናገርነው ማርካክስ እንደሚለው በሃይላንዱ ላይ ያሉ ሰዎች ያገሩ ባለቤት ነን የማይሉበት በኢኮኖሚ ኢንተግሬትድ ሆኖ በፖለቲካ ያልሆኑበት ነው ያለው። በሎውላንድ ላይ ያሉት ደግሞ በኢኮኖሚም በፖለቲካም አልሆኑም። እዚህ ነገር ላይ መሰራት አለበት ነው። ስለዚህ ትልቅ ስራ ነው ያለን እንደ ሀገር። ትልቅ ስራ ነው ያለው። በምን ላይ እንስማማካል? የቀድሞ የነበረው በደል በደል ነው ማለት አለብን። በደሎችን ማስተካከል አለብን። ይህ ሀገር የተመሰረተው በደም ነው፣ በግፍ ነው፣ በዘረፋ ነው፣ በወረራ ነው። እሱን ትተን አዲስ ሀገር ለመገንባት ነው አዲስ ምርጫ ያለን። አሁን ከየት ጀምረን እንስማማ? በምን ላይ እንስማማ? ህገ መንግስቱን አልተወከልኩበትም የሚሉ ነገር ትክክል አይደለም። ምክንያቱም ማን ነው የተወከለበት? ማን ነው የተወከለበት? ህገ መንግስት አርቃቂ ኮሚሽን ተቋቁሞ ነው ይሄንን ህገ መንግስት የጻፈው። የተወከለበት ይወክላሉ የሚባሉ ከዩኒቨርሲቲ ከማህበረሰቡ ህገ መንግስት አርቃቂ ኮሚሽን ውስጥ ገብተው ነው የሰሩት። አሁን እንግዲህ ህገ መንግስቱ ውስጥ አልተወከልንም ከተባለ ማን ነው የተወከለው? እሱ አይደለም ግን ዋናው ነገር። ህገ መንግስቱ ለዚህ አገር ይበቃል ወይስ አይበቃም? አንዳንድ ችግሮች ያላቸው ሰዎች አሉ። ለምሳሌ አንቀጽ 39ን የሚቃወሙ ሰዎች አሉ። ህገ መንግስት እኮ ይሻሻላል፣ አሜንድመንት አለው። እንዳለ ግን እንጣለው እኛ አልተወከልንበትም የሚባለው ነገር ሀገርንም መንግስትንም ለመገንባት የሚጠቅም አይደለም። መሻሻል ካለበት እናሻሽለዋለን። አሁን ግን የሚያስፈልገን አማራጭ አለ። አሁን ባለንበት ደረጃ አሁን በምንኖርበት ነገር የዚህን አገር ታሪካዊውን ጥያቄ የብሔረሰቦችን ጥያቄ ለመፍታት የሚያስችለን አንዱ ትልቁ መንገድ ህብረ ብሔራዊ ፌደራሊዝም ነው። ሌላ ጊዜ እንደርስበታለን፣ ወደ ዜግነት ፖለቲካ እንደርስበታለን። የዛሬ 20 ዓመት የዛሬ 25 ዓመት የዜግነት ፖለቲካ የግለሰብ መብት የሚጠበቅበት አገር እንደርስበታለን። ለአሁኑ ግን እንደኛ የምንስማማበት ህጋዊነት ያስፈልጋል መጀመሪያ። ህጋዊነቱ ደግሞ ከህገ መንግስቱ የሚወጣ ነገር ነው። ሁለተኛ ዲሞክራሲ ነው የምንፈልገው። በዚህ ላይ ሁላችንም እንስማማለን። የኢትዮጵያ ህዝብ በሙሉ የዲሞክራሲ ጥያቄ ለዛሬ 50-60 ዓመት ነበረውና እዚህ ላይ እንስማማለን። ሶስተኛ የሰብአዊ መብቶችን በማክበር ደረጃ እንስማማለን። እዚህ ላይ መስማማትን ከጀመርን በኋላ መዋቅሩ በምን አይነት ይሆናል በሚለው ነገር ላይ ደግሞ ወደዛ እንሄድበታለን። እጅግ በጣም አመሰግናለሁ ፕሮፌሰር ስኬል። እንደ ማጠቃለያ በአንዳንድ ደቂቃ ውስጥ የምትመልሱልኝ አንድ አጭር ጥያቄ ልጠይቃችሁ። ይሄ አሁን እንግዲህ ከዚህ በፊት በሀገር ግንባታው ላይ በተለያየ መንገድ ቢሄድም ሳንግባባበት የቆየንባቸው መንገዶች አሉ፣ መፍትሄ ብላችሁ ያስቀመጣችሁት ነገር አለ። በቀጣይ ግን ሀገር ግንባታው በምን መሰረት ላይ መቀመጥ አለበት የሚለውን እስቲ ይንገሩኝ። የብሔር ብሔረሰቦችና ህዝቦች ሀገር ናት ምለናል። የዚህን ህዝብ የዚህን ብሔር ብሔረሰቦችና ህዝቦች መጀመሪያ ጥያቄዎቹን እንመልስላቸው። ከዛ በኋላ ይሄ የዜግነት የሚለው ነገር በሂደት የሚመጣ ነገር እኮ ነው። ሁሉም ሰው በፖለቲካ ሲወከል ኢኮኖሚውን የሚበቃውን ሲያገኝ በሶሻል እንትኑ የተሻለ ነገር ሲሆንለት ይሄ አሁን የምንለው የዜግነት የቅንጦት ነው። ይሄ ምዕራባውያን አሁን የደረሱበት እንትን ነውና እነዚህ ነገሮች ሲሟሉልን እዛ ጋር እንደርሳለን እኮ። ይቀራል በፖለቲካው ሰው ሲወከል በኢኮኖሚው ማግኘት ያለበትን ነገር ሲያገኝ እዛ ጋር እንመጣለን። እና መሰረቱ መሆን ያለበት አሁን የብሔር ብሔረሰቦችና ህዝቦች መብት መከበር ነው። መብት መከበር ላይ ነው መቆም ያለበት ነው። እሺ፣ አመሰግናለሁ ዶክተር ሁሴን። አመሰግናለሁ። እኔ በመሰረቱ ላያት የምፈልጋት ኢትዮጵያ የሰዎች ሰብአዊ መብት ተከብሮ ዲሞክራሲ እውነተኛው ዲሞክራሲ ታይቶባት ህዝቦች መልካም አስተዳደር የሚያገኙበት በተለይም ግልጽ ተጠያቂነት ሩል ኦፍ ሎው ያለባት አካውንታቢሊቲ ወይም ተጠያቂነት በግልጽ ሰፍኖ ህዝቦች ሲፈልጉ መርጥሸው ሾመው ሲፈልጉ ደግሞ ማውረድ የሚችሉበት አይነት ኢትዮጵያ ነው የምመኘው። የሁሉም ብሔር ብሔረሰቦች መብት ተከብሮ ህብረ ብሔራዊ የሆነች ፌደራሊስት ሀገር ሊኖረን ይገባል። የሁሉም ድምጽ የሚሰማበት ይሄ ፌክ ፌደራሊዝም ሳይሆን እውነተኛው ፌደራሊዝም ከብዙ ነገሮች ጋር ይያያዛል። ይሄ ቅድም እንደተነሳው ከፖለቲካ ሪፕሬዘንቴሽን ሊሆን ይችላል፣ ከኢኮኖሚው፣ ከሶሾ ካልቸራል እንትኑ ከሁሉ አንጻር
ሁሉንም እኩል የምታይ ኢትዮጵያ መፈጠር አለባት ብዬ ገምታለሁ። መሰረቱ ግን ወነተኛ ፌደራሊዝም ነው ብዬ ነው ማስበው። ማሻም ሰግናለሁ ፕሮፌሰር ስኪል። እኩልነት ጥያቄ ሁሉም እኩል ዜጋ የሆነበት ሀገር አይደለም እዚህ። እኩል ዜጋ ባልሆነበት የዜግነት ፖለቲካ ሊኖር አይችልም። እንደርስበታለን። አሁን እኩልነቱ ይምጣ። ነጻነት የነጻነት ጥያቄ ነው የነበረው። መንግስት ባለስልጣን ሆኖ የሁሉም ነገር ያዥ ሆኖ ህዝብ ግን ተመጽዋጭና የመንግስት ሰብጀክት የሚሆንበት ሀገር አንፈልግም። ለዛ ነው ጥያቄ ተነሳ። ሶስተኛ የፍትህ ጥያቄ ነው የነበረው። አንዱ ወገን ብቻ በመደብም ይሁን በአካባቢ አንድ ወገን ብቻ የዚህን አገር ሪሶርስስ የሚጠቀምበት ሌላው ግን የማይጠቀምበት መሆን የለበትም። ፍትህ መኖር ያስፈልጋል፣ በህግም በምኑም። መጨረሻ ላይ ደግሞ ሰው እንደ ሰውነቱ የሚከበርበት አገር ነው የሚያስፈልገው። ይሄ ከሆነ የቡድን መብቶችም የግለሰብ መብቶችም የሚጠበቁበት አገር ለመገንባት ከፍተኛ እድል ነው ያለን። ብናጠፋው እኛ ነን የምናጠፋው። ጥያቄዎቹ ግልጽ ናቸው፣ መልሶቹም ግልጽ ናቸው። እንግዲህ ተመልካቾቻችን ለዛሬ ያስኩት ውይይት በዚሁ የሚጠናቀቅ ነው የሚሆነው። እዚህ ድረስ መጥተው እንዲህ አይነት ውይይት ያደረጉት ፕሮፌሰር ህዝቅኤል ገቢሳ፣ ዶክተር ሁሴን ከድርና ዶክተር ተስፋዬ ጂማ ናቸው። እንግዶች እጅግ በጣም አመሰግናለሁ። ተመልካቾቻችን በዚሁ ርዕሰ ጉዳይ ላይ ከሌላ ምሁራን ጋር ውይይት የምናደርግ ነው የሚሆነው። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ።